አሰላሙ አሌይኩም ወረህመቱላ ወበረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጭ ተመልካቾቻችን ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው እጅግ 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 መደመጥ ያለባቸውን ወሳኝ የሆኑ መረጃዎችን ነው በዛሬ ውለት ረፋዱን አሰባስቤ ይሸላችው የቀረብኩት በዚህም በዛሬ ውለት በባንክ ስም የሚዘርፉ ግለሰቦችና ቡድኖች መኖራቸውን በዛሬ ሁለት መረጃ ወጥቷልከ ፍተኛ ጥንቃቄ ማድረግ ይኖርባችኋል ከዚሁ ጋር በተያያዘም በዛሬ ዕለት እንግዲህ የኢትዮጵያ ብላክ ማርኬትን በተመለከተ አዲስ የወጣ መረጃ አለ እንደሚታወቀው እንግዲህ በሀገራችን ያለው የጥቁር ገበያ ሐዋላ ምንዛሬን በተመለከተ በርካታ መረጃዎች እየወጡ ቢገኙም በዛሬ ዕለት አው መረጃ ግን እጅግ ጥብቅ የሆነ መረጃ ነው ዝርዝሩን የምንመለስበት ሲሆን በዛሬው ዕለትም ባንኮች ማለትም ንግድ ባንክን ጨምሮ የግል ባንኮች የምንዛሪ የዋጋ ተመላይ ምን ያክል ለውጥ አለ የሚለውንም በዚሁ ቪዲዮ ውስጥ አካተን ይዘንላችሁ ቀርበናል ቪዲዮአችንን ስትጀምሩት ላይክ ላይክ ቻናሉን ሰብስክራይብ እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን ክብራን ተመልካቾቼ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬ ዕለት እንግዲህ ለፓርላማ አባላት ድምፅ ወይንም መግለጫ መስጠታቸው የሚታወቅ ነገር ቢሆንም በዛሬ ዕለት በርካታ በርካታ መረጃዎች እንግዲህ ሚዲያዎችን እያጨናነቁ ይገኛሉ ከዚህም መካከል በዋናነት የምንመለከተው በዛሬ ዕለት በባንክ ስም የሚዘርፉ ግለሰቦች እና ድርጅቶች ወይንም ቡድኖች መኖራቸውን በማስገንዘብ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ የጥንቃቄ መልእክታቸውን ገልጸዋል ዝርዝሩ እንዲህ ነው የኢትዮጵያ የፋይናንስ ስርዓትን ጤናማ በሆነ መንገድ እንዲያድግ የሚያበላሹ ግለሰቦች ቡርኖች አሉ ሲሉ ጠቅላይ ሚኒስትር የተናገሩ ሲሆኑ እነዚህ አባላትም በባንክ ስም የሚዘርፉ ናቸውም ብለዋል በባንክ ኮሚሽን ስለለመዱት በትክክለኛ ህጋዊ መንገድ ከሚሰራው ይልቅ የትዩ ማርኬት ማለትም ብላክ ማርኬት ውስጥ ተዋናይ መሆን ስለሚጠቅማቸው የኢትዮጵያን የፋይናንስ ስርዓት ጤናማ በሆነ መንገድ እንዲያዲግ የሚያበላሹ ግለሰቦችና ቡድኖች አሉ እነዚህ በባንክ ስም የሚዘርፉ ናቸው ሲሉ በዛሬ ውለት መደመጣቸውን ተመልክተናል እዚህ ላይ ከፍተኛ ክትትልና እርምጃ ይወሰዳል ሲሉ መናገራቸው የተደመጠ ሲሆን ባንኮች ህግና ስርዓት አክብረው የኢትዮጵያን የኢኮኖሚ እድገትን በማረጋገጠ መንገድ ሊሰሩ ይገባል እንጂ በባንክ ስም አሻጥር ስራ የሚሰሩ ከሆነ ችግር ነውም ሲሉ ተደምጠዋል በባንክ በህጋዊ መንገድ የሚወዳደሩበት እንጂ በህገወጥ ወጥ መንገድ ማለትም በሐዋላ ምንዛሬ በኮሚሽን ሀብት የሚሰበስብበት መሆን የለበትም ይህንን ድርጊት በሚሰሩት ላይ ደግሞ እርምጃችን የከፋ ነው ሲሉ በዛሬ ዕለት ዶክተር አብይ አህመድ ሲናገሩ ከፓርላማ ላይ መረጃውን ተመልክተናል በተያያዘ መረጃም በዛሬ ዕለት እንግዲህ ከዚሁ ከጥቁር ገበያ ሐዋላ ምንዛሬ ሳንወጣ ዶክተር አብይ አህመድ የሰጡት ሌላ አዲስ መ መረጃ አለ የተለያዩ ኩባንያዎች በኩባንያ ስም ማለትም በፍራንኮ ቫሉታ ስም በወርቅ ንግድ ስም የኢትዮጵያ ገበያ የሚዛቡ ግለሰቦች መኖራቸውን ጠቁመው ሹፌሮች ትናንሽ ስራ የሚሰሩ ሳይቀሩ የኢትዮጵያን ብላክ ማርኬት ዶላር ወደ አንዳንድ ሀገራት በባቡረንና በቅጥቅጥ መኪና ይወጣልም ሲሉም ተናግረዋል ከሀገር ወርቅ ይወጣል ዶላር ይወጣል ይህ ዘረፋ መከላከል ያስፈልጋል ህገ ወጥነት ኮንትሮባንድ ዘራፊዎች በውስጣችን ያሉ ሰዎች ተጨምረውበት የሚደረግ ማንኛውም ህግ ያልተከተለ ዘረፋ መከላከል አለብንም ብለዋል አንዳንድ ሀገራት በዚህ መንገድ ኢትዮጵያን መዝረፍ መብት እንደሆነ አድርገው የሚያስቧሉ ኢትዮጵያ ግን ከብሔራዊ ጥቅሟ አንጻር ጥያቄ ስታነሳ እንደ ግስላ የሚሆን እኛ መዝረፍን የእኛ ብሔራዊ ጥቅም አለማክበር ተገቢ አይደለም ያሉ ሲሆን ከእኛ መውሰድ አስፈላጊ እንደሆነ ሁሉ ለመስጠት ዝግጁ መሆን ያስፈልጋል ሲሉም አክለዋል ጠቅላይ ሚኒስትሩም እነዚህ ሀገራት የቶቹ ናቸው ወይንም እነማን ናቸው የሚሉትን ግን በስም ያልገለጸ መሆኑን እንግዲህ በዛሬ ሁለት መረጃውን ተመልክተናል ከምንዛሪ የዋጋ ተመንና የዋጋ ዝርዝር ጋር በተያያዘ በዛሬ ሁለት የኢትዮጵያ ንግድ ባንክ አንድ አሜሪካ ዶላርን 119 ብር ከ ሳንቲም ገዝቶ 121 ብር 58 ሳንቲም እየሸጠ ውሏል ይሮን 128 ብር ከ82 ሳንቲም ገዝቶ 131 ብር ሳንቲም እየሸጠ ይገኛል የእንግሊዝ ፓውንድን አንድ መቶ ሀምሳ ብር 6 ሳንቲም ገዝቶ አንድ ብር ሳንቲም እየሸጠ ይገኛል በተጨማሪም ፍራንክን መቶ ብር እየሸጠ ይገኛል የኩዌት ዲናርን ሶስት መቶ ሳንቲም እየሸጠ ይገኛል ዩናይትድ አረብ ኤምሬትን ሳንቲም ገዝቶ ከአስር ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ዕለታዊ ምንዛሬ ዋጋ ተመና የዋጋ ዝርዝር ውስጥ ለማወቅ ችለናል ሌላው እንግዲህ በዛሬ ሁለት የኦሮሚያ ባንክ አንድ አሜሪካ ዶላርን 121 ብር ከ ሳንቲም ገዝቶ 123 ብር ከ73 ሳንቲም እየሸጠ ይገኛል የእንግሊዝ ፓውንድን ደግሞ 157 ብር ከ35 ሳንቲም ገዝቶ 160 ብር ከ50 ሳንቲም እየሸጠ ይገኛል ዩሮን 130 ብር ከ86 ሳንቲም ገዝቶ 133 ብር ከ48 ሳንቲም እየሸጠ ይገኛል የሳውድ ሪያልን 32 ብር ከ28 ሳንቲም ገዝቶ 32 ብር ከ92 ሳንቲም እየሸጠ ይገኛል ዩናይትድ

እየሸጠ እንደሚገኝ እንግዲህ ከኦሮሚያ ባንክ ያገኘነው መረጃ ያመላክታል ለዛሬ ያቀረብላችሁ እንግዲህ አዳዲስ ትኩስ መደመጥ ያለባቸው ወሳኝ የሆኑ መረጃዎች እነዚህን ይመስላሉ ቪዲዮ ላይክ ላይክ ሸርሸር እያደረጋችው ለወዳጅ ዘመድ እንዲደርስ አድርጉ እያል እንግዲህ ይህ ሀዋላ የዋጋ ዝርዝርና የዋጋ ተመንን በተመለከተ በትልቁ ቻናል ላይ እንግዲህ ከደቃዎች በፊት ሰርተና ገባበላችሁ መመልከታችሁን እንዳትረሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃይን ይመስላል እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ እንላለን